እቃችሁን ያዙና ግቡ እንጂ ምን ከሞት ጋር እንደተጋጠመ ያፈዛችሁ። ሴትዮዋ ግን ከምር ይግርማት ምንናት? እህት ሁለት ትንንሽ ሴት ልጆች ነበሩ። የት ሄዱ? በዛ በስራ ምክንያት ይላገሩ አለም በዮዴል ሰው ወደ መኝታው ከብት ወደ ማደሪያው በሚሄድበት በዚህ ሰዓት ለሱ ብቻ ተለይቶ የሚነጋለት አንድ ሰው አለ። ለሱ ካልመሸ እሱ ካልተኛ እኛም አንተኛ ይሁን ከቁጥጥራቸው ውጪ ሆነ ነገር አለ። ያን እርግጠኛ ሳይሆን ማንንም ለምንም ስራ አይቶ ክፍተት ቢኖር እንኳን እና ያለው ማንንም ጫፍሽን አይነካም። ለከረው ነገር አለ። አቅጣጫ መቀየር አለ።
አብረን ነው እንደያደረ ከሱስ ፈጣሪ ጠብቀ ዘሪቷ ዜና ይተሻል አላየው ምን አዲስ ነገር አለ እኔም አላየው እንዳንቺ የጧ ዜና የሚያዩ ሰዎች ናቸው እየተናደዱ የሚውሉት ብዬ ነው የማታ ዜና ይሻላል የምሽት ዜና ብታይ በዛው በእንቅልፍ ያልፍልሻል ምን አባታ ይቻለ ምን እንደሆነ ከመገለባበት አርፋ ታቀ ስለዚህ ቀንሽን አታበላሽ በሩን ዘግተው ነው ማናገር ነገር አለ እሺ ብቻህን ነው አይደል የምትኖረው? አዎ እግዚአብሔር ይመስገን። እንዴት ብቻህን ልትኖር ቻልክ? ማገባት ወይ መታገባኛ ጥቼ? ቁርስን በልታል? ተነስ ቁርስ የሚያባላ እንፈልጋለን። ችግሩ ያለው እኛ ጋር ነው ማለት ነው። ወይኛ ወይ የደረሰ መረጃ ተሳስቷል ማለት ነው። መረጃው አልተሳሳተም። ሰውየው ማታ ማታ ከእስር ቤት እየወጣ ሰዎችን እንደሚያገኝ ያየሁት እኔ ራሴ ነኝ። እንግዲያውስ በቁማችን የፈዘዘው እኛ ሆነና ራስ መሳም ምንድን ነው የሆነው? እኛስ ምን እየሆንን ነው? አቶ ዘነበ ጋሻዋ እነተኛ ስም ማንንም ይሁን ማን አይ ጣላት አትስተይ ተብሎ አይጸልይ ይልቅስ የረባ ጣላት አትስተይ ራሱ በርትቶ እኔንም የሚያበረታኝ ይባል ወዱ ጣላት ያቱ ያን የእስር ቤቱ ቁልፍ አንተ ጋር ነው እንደሚቀመጠው ገንዘብ ካለ በሰባይ መንገድ አለ እንዳልል የዚህ አሮጌ አባባል ተከታይ አይደለም። ከእስር ቤት ሲወጣ ጀምሮ ተከታተልኩ። እሱ ነው መኪናውን የተከታተልከው?
ካሳሰርከኝ በኋላ አትረካም? አሁን ደግሞ ለምንድን ነው የምትከታተለኝ? እስር እንዳንተ አይነት ሰዎችን መሆን የሚፈልጉትን ከሆነ ያገዳቸው እና ልትገለኝ ነው? ሞት ትፈራለህ እንዴ? አዎ፣ ጥሩ ድሃ ሳለሁ ደግሞ ድሃ ሆነ ተወልደ ድሃ ሆነ አድገ ድሃ ሆነ መኖርን የመሰለ የሚያስገባ ነገር የለም። አሁንስ? አሁንማ ሌላው ቢቀር ሰው ሰራሽ ከሆነው ሞት በገንዘብ የተከልኝ ያመልጣለሁ። ማን ነው እየተባበረ ያለው? እንዳልሞት የባንክ አካውንት እንዳይንቀሳቀስ ታግዷል። አንተም 9 ዓመት ተፈርዶብህ እስር ቤት ገብተሃል። ገንዘባቸውን በልተህ ህይወታቸውን ያመሳቀልክባቸው ሰዎች ቢያንስ ማጭበርበሩን አይደግምም ተገቢውን ቅጣት አግኝቷል ብለው ዝም ብለው ተቀምጠዋል። አንተ ግን እንደማንኛውም ነፃ ሰው መሸት ሲልል ከእስር ቤት እየወጣ የምትፈልገውን ሰው አግኝተ የቢዝነስ ስብሰባህን አቀላጥፈ ተመልሰ ትታሰራል። ማን ነው የሚረዳ? አንተ የከተማው ሽርሽር እንዴት እንደተደመደመ ለማወቅ አልጓጓችሁ? ቢያንስ ቤት ያደርሳል። በሻ መኪና ለምን ቆመች? ያው መኪና ነዳይ ሲጨርስ በባዶ አልሄድም ብሎ ይቆማል። እና ሹፌር የሰጠህን ነዳጅ ተቀብለ በሰላም ወደ ቤት ገባ? እና ከዚህ ሁሉ ሽርሽር በኋላ አቶ ዘነበ መኪና ውስጥ አልነበረም? አልነበረም። ምን ፈልገው አቶ ዘነበ የተባለ እስረኛ እንደሆነ በምን አወቅሽ? እ?
እንደምን አለው አቶ ግርማቸው? እንደምን አለ ልጅ ሳሙኤል? እንዴት ነው? ደህና ነህ? ሰላም ነው? አርፍዶ እንደተቀጣ ተማሪ በር ላይ ታንበረክከኛል? አይድ ከሙኔ ራስ ያሉበት ድረስ መጣለሁ ብየውት ነበርኩ። ስንት ጊዜ እመጣለሁ ይያልክ ያስጠበቀኝ ተፋ? አልመች ይያለኝ እኮ ነው። እዚህ ደግሞ ገና ስራ መጀመሪያ አይደለም? ጸባይንም ማሳመር አለብኝ እንዳያባረሩኝ። ፈርቻለሁ ብትለኝ እኮ እረዳለሁ። የፈራ ነው ባኮት ዘንድሮ መኖር የሆነለት። በዛ ላይ ያ ራስ መሳም ከሚባል ድርጅት ጋር ምንም ነገር በህይወቴ እንዲያገናኘኝ አልፈልግም። እኔም ብሆን ምንም ነገር እንዲያገናኘኝ አልፈልግም። ግን ልጅ ሳሙኤል ወድህ አይደለም ከማትገናኘው ጋር የምትገናኘው። ያ ልጅ የደረሰበትን ማወቅ አለብን። እሳት ካየው ምን ለየው? ዳዊትን የሰወረው ራሱ ራስ መሳም አይደለም እንዴ? ለመጥፋቱ ሰበቡ እኛው ነን። አሁንም እኮ ቤተሰቦቹን እንጠይቃልኩ እንጂ ሌላ ምን እናድርጋለን? እሺ ከዛ ምን ለመሆን? የራሳችን ልጅ ቢሆን የራሱ ጉዳይ ብለን እንተው ነበር። ይቅርታ አቶ ግርማቸው፣ እኔ ልጅ ስላልወለድኩ እርሶ የሚሉትን ስሜት ለመረዳት ይከብደኛል። ለእኔ ልጅ ማለት ተማሪ ነው። ተማሪ ደግሞ አዲስ ፊቱን ይዞ ይመጣል፣ ይማራል፣ ያልፋል፣ ይሄዳል። ከዛ መንገድ ላይ ሳያዩት ደግሞ እንዳላየ ሆኖ ያልፋል። ተማሪና ወንዝ አንድ ናቸው። ይመጣሉ፣ ያልፋሉ፣ ይሄዳሉ። ከሁለቱም ጋር መዛመድ አይቻልም። ለዛ ነው ወደ ውስጥ የማላስገባቸው። ለዚህ ነው የዳዊትም ነገር የእርሶን ያህል ጠልቆ ያላስጨነቀኝ። ውሸት አያምርብህም ሳሙኤል። ባጭሩ መሄድ አልፈልግም ብትለኝ ይበቃኝ። እኔው ራሴ እሄዳለሁ። ቆይ ግን እርሶ መታገል አይደክሞትም? የሞተ ብቻ ነው የማይታገል። በልበል ሰዓትህን አልሻማብህ። ደህና ዋል። አቶ ዘነበ ቀድሞናል፣ እንደምንከታተለው አውቋል። ለምን እንደዛ አለሽ? ባዶ መኪና ነው ስንከታተል ያመሸነው። ግልጽ እኮ ነው፣ እኛ ሁሌ የሚያመሽበት ቦታ ቆመን ስንጠብቀው እሱ ሌላ ቦታ ቀይሮ ሲዝናና አምሽቷል። ምናልባት ትላንት ከእስር ቤትም አልወጣም ይሆናል። ከመሀላችን መረጃ ያሾለከ ሰው አለ። አድ ትናገሪያለሽ ብለን እየጠበቅን እንዳይነገርሽ የፈለግነውን የአቶ ዘነበን ስም ማን ነገርሽ? እኔ ነኝ የነገርኳት። ልንወጣ ስንል የምንፈልገውን ሰው ማንነት ለማወቅ ካለፉት ባለጉዳዮቻችንና ከታሰሩ ሰዎች መካከል ፎቶ እየፈለገች እንደሆነ ነገረች። እኔ ጋር ያለውን አሳየኋት። የታሰረ ሰው እንደምንፈልግ ማን ነግሯት? ሕይወታችን ልናሳካቸው ያቀድናቸው ብዙ እቅዶች አሉ። መታሰር እነዚህን እቅዶች እንዳናሳካ እንቅፋት ይሆንብናል። ለዚህ ነው እኔ መታሰርን አሜን ብዬ የማልቀበለው። የመታሰር አላማው ታዲያ ምንድን ነው? እሱ አይደል ያቀድከውን እንዳታሳካ፣ የወለድከውን እንዳታቅፍ መከልከል፣ እናም ከእድሜ ላይ ዓመታትን ገንድሶ መጣል። ይህን እንኳን እኔ አልቀበለው። መቀበል አለመቻል እኮ ነው የሚያስፈራኝ። ታስርህም ከህግ በላይ ነው። በዚህ ከተማመን እንግዲህ ወደ ጉዳይ ልግባ። ጉዳይ ከኔ ጋር ነው እንዲህ? ባለ ጉዳይ አይደለው እንዴ? ግርማቸው የሞተችው ልጅ የተገደለችው ገዳዋን አሳልፈ ስጠኝ።
ፍሳ ግርማቸውን። የታሰረ ሰው እንፈልግ እንደነበረ ማን ነገረሽ? ሰነ ነው። ስለደረብሽ እንድረጋጋ ብለን ነገር። ሌላስ ምን ነግሮሻል? ይሄን ብቻ ነው በቃ። ሌላም አለ። ባለፈው አብረን ይያለን አንድ ስልክ ተደውሎላት ነው። ማን እንደሆነ ግን ልትነግረኝ አልፈለገች። ያ ግን ስልክ ስለነበር ሰናይ ነበር የደወለልሽ? አይደለም። አባቴ ነው። በሳምንት ስንት ቀን ነው እዚህ የሚቆዩት? በሳምንት 5 ቀን ከጧቱ 4 ሰዓት እስከ 11 ሰዓት። ትምህርት ቤት ነው ማለት ነው ይሄ ቤት? የልጆች ማቆያ። እናኛ የልን ቆይ ነው እነዚህ እስከሚቆዩ? ወላጆች ከፍለው ካስመዘገቡ እዚሁ ከልጆቹ ጋር ትቆያለህ። እንደማይ አራስ መስል ተኝተ ነው ተዋረፍኩ። የመማር ማስተማሩን ሂደት ላለማደናቀፍ ሲባል ከጧቱ 3 ሰዓት ሲል ከእንቅልፍ ተነሳለ ሶፎንያስ። እሷስ ማናት? ፌኔት። ምንት? ፌኔት ስሟ ነው። ነርሲንግ ነው የተማረችው። አሁን እኔ ረዳት ሆና ትሰራለች።
አንዳንድ ጊዜ ፍቅረኛሞች ጧት ተገናኝተው ቆርስ በልተው ምሳ ደግመውበት ራት ጨምረው አብሮ ሲያድሩ አይሰለቻቸውም ማለት እሺ የሚበሉት ነገር አይለቅባቸው የሚያወሩት ነገር አይልቀባቸው እኔ እናንተ ምን አወራው አልቆብነ እኔ እና አንቺ ፍቅረኛሞች ነን አንዳንድ እንደዚህ ደስ አይልም አለማሰብ አለመስራት አለማውራት ዝም ብሎ የዞሩ ሲበሉ ቆዋል አዲስ አበባማ እኮ በስራ ሰዓት ምን ዝሰራ እንደምትል አየውላት ለካ ማይሰራ ሁላ ሲበላ ነው የሚውለው ባክሽ የውነት እኔ ራሱ ለመጀመሪያ ጊዜ ነው ከሴት ጋር እንደዚህ ያለቁም ነገር የተቀመጥኩት አራት ሰዓት ያለምንም ቁም ነገር እንዴት እስካሁን አወራ ነው ምንም ቁም ነገር የለው የቱ ይሄ ቤት ሳስፈልግኝ አይቀር ምናምን ያልሽው ጥያቄ ነው ምኞት ነው ፍላጎት ነው ምንድነው እሱ ይሄ ቤት ሳስፈልግኝ አይቀርም ብሎ ማለት ሐሳብ ነው እስቲ አማክረኝ ቤት ያስፈልግሻል አ ግን ዋናው ቁም ነገር ከማን ጋር ነው የሚኖርበት ነው ብቻዬን ብኖርበት እኔ ብቻዬን ኖሬ ምን አገኘ ቤት ብቻውን ትዳር ይሆናል ፍቅር ይሆናል ሚስት ይሆናል ልጅ ይሆናል አይሆን ቤት ፈልግልኝ በእናት ባልስ ዛሬ ጀምሮ ከሰናይ ጋር አትገናኙ። ምታድሩም እዚህ ሆነ። ቀደም አባቴ የደውሎበት ነበር ያልሽው ስልክ ፊት ለፊት አድርጊው። ስማማ አቶ ዘነበ እኔ ሞንኩ ራስ መሳም ከተራ ወንጀለኛ ጋር ጉዳይ የለም ስንትና ስንት በሀገርና በህዝብ ላይ በደል በሚያደርስ ወንጀለኛ በመላበት ሀገር ፍሳህ ላይ ጊዜ ምናባክልበት ምንም ምክንያት የለም በልጅ ሞት እጁ በደም የተነከረው ባጋጣሚ ነው ህግ ቢጠይቀው ባይጠይቀው እኛ ለቆምንለት ማህበረሰብ ያን ያህል የሚጠቅመው ነገር የለም የሰው ልጅን ሲነጥቀኝ ሀገሬን የነጠቀኝ ያህል ተሰምቶኛል ፕሊዝ እሱን በህግ ክሰስና ጠይቀው ፍትህ እንደሱ አይነት ላይ ክንዱ ብርቱ የለም አንተ ታስረክበኛለህ ያውም ማስፈርደህበት አለሁበት ክፍል ድረስ አምጥተህ ታስረክበኛለህ ይህም በማድረጌ ምን ጠብልልኛል እሱን እንደሰጠኸኝ እኔ ደግሞ ብታሰርም በነጻነት እንድንቀሳቀስ የሚረዱኝን የእስር ቤቱን ኃላፊዎችና ሌሎችም ረዳቶቻቸውን ከነስም ዝርዝራቸው ከጠቃሚ ማስረጃ ጋር አብሬ አስረክባለሁ። እሺ ለዛሬ ይበቃል ፍሬም ባይኖረው ትላንት አምሽታችሁ ሰርታችኋል ረፍት ማድረግ ትችላላችሁ እኛም የማሰቢያ ጊዜ እንፈልጋለን እሺ ቀጥሎ ምንድነው የሚሆነው? ያ አድን ስልክ ስጭኝ ለደውልለት ለአባቷ
የተደበቁበትን ቦታ ለማወቅ ከዚህ የተሻለ ድል አናገኝ። ምን አስበህ ነው? ብዙ ጥርጣሬዎች ናቸው ያሉኝ። ትላንት ያቶ ግርማቸው ቤተሰብ የገዛ ቤቱን ጥሎ ጠፋ። ትላንት ማታ ደውለውላት ማቁት ያዳባት ለልጃቸው ደወሉ። ከትላንት በፊትም ደውለውላት ደብቃል ሊሆን ይችላል። ሊሆን ይችላል። የነገሮችን መገጣጠም ብቻ ተመልከችልኝ። ትላንት ስንከታተለው የነበረው አቶ ዘነባ መለጠ እና ይሄ ሁሉ አጋጣሚ ብቻ ሊሆን ይችላል። ምናልባት አቶ ዘነበ እንደምንከታተለው ያውቃል። እሱም ሆነ ያቶ ግርማቸው ቤተሰብ ከይታችን ተሰውሯል። ያ ማለት የዘነበን አለመምጣት የግርማቸው ቤተሰብ ያውቃል ወይም የግርማቸውን ቤተሰብ መሰወር ዘነበ ያውቃል። እንዴት ቤዛ ዘነበ እንደማይመጣ ታውቃለች? ለዛ ነው የተሸበረችው። እሷ ካወቀች ሰናይ የሚያውቃል ማለት ነው። እንደምናየው ከሆነ ሚስጥር እየተደባበቁ አይደለም። ሰናይ ያቶ ግርማቸውን ቤተሰብ መጥፋት ወይም የተደበቁበትን ቦታ ያውቃል ማለት ነው። አፈር የበላ ከሃዲ ምን መጠጥ እየጠጣሽ? አይ ከዚህ በኋላ ነው የምጠጣው። በሰላም ነው? ዛሬ እንደዚህ ቀኔ ነው የመብላት የመጠጣት የማውራት መብላት መጠጣት ማውራት ልክ እንደ አዲስ አበባ በስራ ሰዓት። ደፍተሽም ቢሆን ስለመጣሽ ደስ ብሎኛል። እራት ልጋብዝህ? እኔ ስንት ጊዜ ልጋብዝሽ ስልሽ እምቢ ተብዬ? አንተ ያቀህ ነው። እራት ልጋብዝሽ አይባልም። በምግብህ ልኮ ራሴን የቻልኩ ሴት ነኝ። እንብላ ነው የሚባለው። እሺ፣ ከአንቺ ጋር እራት አብረን ምንበላ ደስ ይለኛል። እሺ፣ ግን እዚህ ነው አብስለን ምንበላ። ደስ እንዳለሽ። በዛው ሚስት መሆን ያምርብኝ እንደሆን ትነግረኛለህ። ሚስት መሆን አማርሽ ደግሞ? ላገባ እኮ ነው። ማለቴ በ2020 ማግባት አይቀርም። በ2020 እቅድ ነው ምኞት? ግብ ነው። እንኳን ጠፋሽ። ተጫዋች ሆነሽ ተመለሰሻል። በእውነት ስላስጠላኝ ነው ከወላጆቼ ሻንጣዎች እንዳንዱ መቆጠር። ሻንጣውን የትም ስትሄድ አንጠልጥለው እዚህ ጋር ተቀመጥ፣ እዚህ ጋር ተሰቀል የምትለው። አልገባኝም። ዛሬ እዚህ ማደር እችላለሁ? ምንድን ነው ነገሩ? ተመካክራችሁ ነው ወይስ እኔ ላይ ያያችሁብኝ ነገር አለ? ቅድም አባትሽ አብረን እንስራ ሲሉኝ ነበር። አሁን ደግሞ አንቺ አብረን እንደር እያልሽ ነው። እርማት አብረን እንደር አላልኩ፣ እዚህ ልደር ነው ያልኩት። እሺ፣ ግርማዬ መጥቶ ነበር። ምን አለ? እባክሽ ዝም ብለሽ ማታቂው ወደ ዝም ብለሽ አትነካ። እሺ፣ ምንድን ነው መብላት የምትፈልጊው? ለአንዴና ለመጨረሻ ጊዜ ጠይቃለሁ ሰናይ፣ አሀድ ስለ ቤተሰቦቿ የነገረች ምንድን ነው? ምንም አልነገረችኝም። አይመስለኝም። ቤታቸውን ቢለቁ የት ሊሄዱ ይችላሉ? ስለ ቤተሰቦቿ አስተዋራ ሰምተህ ታውቃለህ? ስለ ዘመዶቿ፣ ስለ ወንድም እህቶቿ የሰማኸው ዝርዝር ነገር ካለ
ምን ተፈጠረ ነው? ምን አልባ ከሱ ተነስቼ ማስተዋስ ብችል? ያድ ቤተሰቦች ቤታቸው ለውጭ ዜጋ አከራይተው ተሰውሯል። ቤተሰቦቿ ማግኘት አትፈልግም። ሲደውሉላትም ስልክ አታነሳም። አሃድ አታውቀም። እኔ አላውቀም በል። ያውቃላ? ምታውቀው ንገረን። እስከ ነገ እኩለ ቀን ድረስ ሊሄዱ የሚችሉበትን ቦታ ስለ ቤተሰቦቿ ዝርዝር መረጃ ታቀርብልናል። ያ ካልሆነ ባልደረባዬ በነበረ ሰው ላይ ላደርግ የማልፈልገውን ነገር እንዳደርግ ታስገድደኛል። ለምን አታነሳው? አላነሳው። ማን ይደውል? የቤዛ ስልክ ነው። ቤዛ? ታዲያ ለምን አታነሳላት? ሁለት ወር ሙሉ ስደውልላት ሳታነሳ ዛሬ ምን ተገኘና ራሷ ደወለች? እኮ ታዲያ እሱን አንስታ ጠይቃትም እንዴ? የደወለችው እሷ ብትሆን ኖሮ ጠይቃት ነበር። ገና ተማሪዎች አልተለቀቁ። ልቀቀኝ ወደዛ። አንቺ ልጆቹ ጥለሽ ነው የምትሄጂው? ተኝተዋል። እነሱ ሳይነሱ የሆነ ቦታ ደርሼ ልምጣ ብዬ ነው። ቆይ ለምንድን ነው የምታስጨንቀኝ? ፊሽ ለምን ስራዬ ቦታ እየመጣት ረብሸኛለህ? ቤትሽ መጥቼ ነበር። እዛ መኖር አቁመሽ? የትም እየኖርኩ አይደለም። አትፈልገኝ? ቁጭ ብለን እናውራ። አልችልም ፊሽ። ስትቺ ትደውይልኛለሽ? አልደውልም። አጠብቀኝ። እንዴ! ልቀቃት! ሶፎንያስ ምንድን ነው ችግር አለ እንዴ? የቤተሰባችን ደህነት አደጋ ላይ ነው። እሺ ጌታዬ፣ ምን ልታዘዝ? አመት ባል ነው የፈለኩት። የሆነ ጎረምሳ መጥቶልሽ ነበር። ወንድምሽ ነው መሰለኝ። ስሜንም ለሷ ካልሆነ በስተቀር ለእናንተ አልነግርም አለ። በጣም አናደሽ ወይ? ምስጋና፣ ማውራት አቁም በቃ። ለማንም ምንም ሳትናገር እኔ ጋርና አስባ የማሰብህ ውጤቷች ብቻ ከሆነች ተው በቃ። ከዚህ በኋላ ነው ሰራዋለሁ ማሰቡ። ሩት አህድን ጥሪላት። ምንድን ነው መወዳቸውን ሁሉ ምን ነጠቀ? እንደሷ አትበልፊሽ። እስቲ
ውስጥ የሆነ ነገር ሲሞት ይታወቀኝ። አልጠላሁም ፊሽ።